በቅርቡ ባልደራስ ለእውነተኛ ዲሞክራሲ ከአማራ ብሔራዊ ንቅናቄ አብን ጋር ውህደት ፈጽሟል። በዚህም እጅግ በጣም ብዙ ሰዎች የተደሰቱበት ቢሆንም አንዳንድ ሰዎች ደግሞ እንዲሁ እስካሁን ድረስ ባልጠራ መልኩ ጥያቄ ፈጥረውባቸዋል። አብን የተቋቋመበት ምክንያቱ የአማራ ህዝብ ስለተገፋ ነው። የአማራ ህዝብ ስለተጨቆነ ነው። የአማራ ህዝብ ከማንኛውም ነገር ስለተገለለ ነው። በነል አቶ ልደቱ ጉዳይ ያልስማሙበትና አሻካሪ ነጥብ ያን የተነስተዋል ይባላል። ምንድነው እሱ? ባልደራስ ከማንኛውም ፓርቲ ጋር ለሀገርና ለህዝብ የሚጠቅም ስከሆነ ድረስ ከማንኛውም ፓርቲ ጋር ፍረት መፍጠር ይችላል። አቶ እስክንድር ይሄን ነገር ያውቁታል? አዎ ያውቃል። መጣመራችሁን አምኖበታል? ይሁን። አገራይ ሲያሜ ይዘው ብሔርተኛ የሆኑ ፓርቲዎች አሉ። ላይክ እንደ ብልጽግና፣ ብልጽግና ብሔርተኛ ፓርቲ ነው። የብልጽግና አመራሮች ከወረዳ ጀምሮ እስከ ላይ ድረስ ጎጠኛ ናቸው። ምን ይሄንን እኮ ልንዳደርኩ አይገባም። አሁን ነባራዊ ሁኔታውን መካድ የለብንም። የአማራ ብልጽግና የኦሮሞ ብልጽግና ያልክ በብሔርተኝነት ሳቤ ማናቸውንም ድክንውኖች እየፈጠርክ ብልጽግና ኮምፕሊትሊ የብሔር ፓርቲ ነው። በነበረው ድርድር ውስጥ የግለሰቦች ፍላጎት በፓርቲው ላይ ጥላበት የሚሞክርበት ጊዜ ይኖራል፣ ጥያቄ የለውም። ለምሳሌ አንድ ግለሰብ ከመያድ ካለ፣ አንድ ግለሰብ ደግሞ ከአብን ካለ ወይንም ከባልደራስ ካለ፣ ግለሰቡ የዛን ግለሰብ መምጣት ላይፈልግ ይችላል። ከግለሰብ ኢንትረስት አንጻር ነው። ምንም ብልጽግና ብልጽግና እንዲሁ ብልጽግናው በቀረብንና ደህንነታችን በተጠበቀ ምናልባት ተቀናቃኞች የሚያወሩት ሳቢ ሊሆን ይችላል። ሰባ ከተማ ውስጥ ከፍተኛ የሆነ መታወቂያ አደላ ተካሂዷል። ስለዚህ ኦሮሚያ ክልል ውስጥ የመረጠ ወጣት እንደገና መጥቶ ደግሞ አዲስ አበባ እንዲመርጥ የተሰራ የፖለቲካ ሽፋን ዘረኛ ነው። ብልጽግና በአግላይ ነው። ለ7 አመት ሲያዋርዱ ነው የኖሩት። አሁንም ለ3 አመት ያዋርዱ ነው ያሉ። ዜማዎችም ጠይቃቸው እንደዛ ነው የሚሉት። ግን ደፍረው ይሄንን ጉዳይ ይዞ ማራገብ አይችሉም። ጌቶቻቸውን ማሳዘን ስለማይፈልጉ እና የምርጫ ካርድ ማውጣት የሚገባው እድሜ ክልል ውስጥ ያለ ማንኛውም ግለሰብ የምርጫ ካርድ አውጥቶ ባልደራስን እንዲመርጥና እቺን ከተማና ብሎም ሀገሪቱ እንዲታደጋት በዚህ አጋጣሚ ጥሪ ማቅረብ ይችላል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ወድ የኛ ቲቪ ተከታታዮቻችን፣ በእኛ ቲቪ የኛ መረክ ፕሮግራማችን ተጀምሯል። እንደተለመደው ዛሬ አንድ እንግዳ ጋብዘንላችኋል። እንግዳችን በሀገራችን የቋንቋ አጠራር የአደባባይ ምሁር የሚባሉ ናቸው። በአንድ ተቋም ውስጥ ማለትም በኮተቤ ሜትሮፖሊታን ዩኒቨርሲቲ የልቀት ማዕከል ዳይሬክተር ናቸው። እንዲሁም ደግሞ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ ናቸው። ዶክተር በቃሉ አጥናፉ አክሮና ወደው ለቃለ መጠይቅ እዚህ ስለመጡ ምስጋናችን ይድረሰዎት። የተወደዳችሁ ተመልካቾቻችን፣ ይህን ቆይታ በመምራት አብሬያችሁ የምቆየው እኔ ወንድሙ አድማስ ነኝ። ትከታተሉን ዘንድ የአክብሮት ግብዣችን ነው። ዶክተር፣ እንግዲህ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የተመሰረተበትን ዓላማ እንደዚህ እንደዚህ ነው ብሎ ማብራራት ለቀባሪ እንደማርዳት ነው የሚሆነው። በመሰረታዊነት ይዞት የተነሳው ሀሳብም ግፍ፣ በደል፣ ኢፍትሐዊነት፣ ኢሰብአዊነት መወገድ አለበት፣ እኩልነት መስፈን አለበት፣ በየአራቱም አቅጣጫ ያለች የኢትዮጵያ ምድር የሁላችንም መሆን አለባት፣ ለዚህ ደግሞ ቁንጮ የሆነችውን አዲስ አበባ ነጻ ማውጣት ያስፈልጋል የሚል እሳቤ ይዞ እንደተነሳ ከዚህ በፊት የተገለጸ ስለሆነ በዚህ ላይ ብዙ ማብራሪያ የሚያስፈልገው አይደለም። በቅርቡ ባልደራስ ለእውነተኛ ዲሞክራሲ ከአማራ ብሔራዊ ንቅናቄ አብን ጋር ውህደት ፈጽሟል። በዚህም እጅግ በጣም ብዙ ሰዎች የተደሰቱበት ቢሆንም አንዳንድ ሰዎች ደግሞ እንዲሁ እስካሁን ድረስ ባልጠራ መልኩ ጥያቄ ፈጥሮባቸዋል። ይህም በጥያቄነት የሚነሳው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከዚህ በፊት ከመኢአድ ጋር ቅንጅት ፈጥሮ ነበር። እንዲያውም መኢአድ ባልደራስ የሚለው ቅንጅት መሪ ሆነው ይመሩት የነበሩት እስክንድር ነጋ እስር ቤት በነበሩበት ጊዜ ይቀመጡበት የነበረውን ወንበር ባለመቀመጥ ታሪካዊ በሚባል ደረጃ ያሳየ ጥምረት ፈጥሮ ነበር እና እሱ ጥምረት በምን ተቋረጠ? ጥምረቱ አልተቋረጠም። እሺ፣ ከአብን ጋር የተገናኘው ጥምረት ከምን የመጣ ነው? ለምን በዛ ደረጃ ባልደራስና አብን ብሎ ጥምረት መፍጠረት አስፈለገ? ያው ነገሮች ዳይናሚክ ናቸው፣ ፖለቲካውም ዳይናሚክ ነው። ከመያድ ጋር የነበረው ግንኙነት አሁንም አልተቋረጠም፣ አሁንም እየቀጠለ ነው። ለምሳሌ አሁን ፓርቲዎች ባለፈውም ገልጨዋለሁ በተለያዩ ሚዲያዎች ላይ ፓርቲዎች እውቅና የተሰጣቸው ታህሳስ 6-8 አካባቢ ነው። ይህ እውቅና ካገኙ በኋላ ነው እንግዲህ ጥምርም ውህደትም መፍጠር የሚጠበቅባቸው።
ስለዚህ ጥምረትም ሆነ ወደት እንዲፈጠሩ ደግሞ የተሰጣቸው ጊዜ ከውቅና ያገኙበት ጊዜ ጋር ሲነጻጸር በጣም አጭር ጊዜ ነበር። ስለዚህ ፕሮሰሱን በዛች አጭር ጊዜ ውስጥ ማጠናቀቅ አልቻለም ከምርጫ ቦርድ ማለት ነው። በዛ ምክንያት ተጓተተ። አሁን ምርጫ ቦርድ ባወጣው ጊዜ ሰሌዳ መሰረት ድርጊቶችን አከናውነን ከምርጫ ቦርድ ሰርቲፊኬቱን ማግኘት ስላልቻለ ነው እንጂ አሁንም ግንኙነቱና ጥምረቱም እንዳለ ነው። የተጓተተባችሁ ነገር ምንድነው? በማንኛው ፓርቲ በኩል ነው መጓተቱ የመጣው? ምርጫ ቦርድ የጊዜ ሰሌዳ ነው እንዲጓተት ያደረገው። ለምሳሌ ማንኛውም ፓርቲ አሁን በዚህ በ2013 ምርጫ ላይ የሚሳተፉ ፓርቲዎች በሙሉ እውቅና ያገኙት በታህሳስ 6 ወይ 8 አካባቢ ነው። እውቅና ካገኙ በኋላ ወደ 10 ቀን ወይንም 15 20 ቀን ቢሆን ነው ቅንጅት መፍጠር የሚጠበቅባቸው። ከዛ ጊዜ ካለፈ በኋላ እውቅና አይሰጠውም ምርጫ ቦርድ። ስለዚህ በዛች እውቅና ካገኘንበት ጊዜና ምርጫ ቦርድ ካስቀመጠው የጊዜ ሰሌዳ አንጻር የእውቅናውን ጊዜ አጠናቀን ሰርቲፊኬት ከምርጫ ቦርድ መውሰድ አልቻላችሁ። እሺ፣ ካብን ጋር ጥምረት የፈጠራችሁበት መንገድስ ምንድነው? ካብን ጋር የፈጠርነው ጥምረት በምርጫ ቦርድ ደረጃ ሰርቲፊኬት የሚሰጠው አይደለም፣ የፖለቲካል ትብብር ነው ያደረግነው። ፖለቲካል ትብብር ነው ተብሎ ነው የሚጠራው። የፖለቲካል ትብብሩ ጋር መያድን አብራችሁ መውሰድ ያላስፈልጋችሁ ለምንድን ነው ነው ጥያቄ። እሱንም አሁንም እየተነጋገርን ነው። እሺ፣ ምናልባት የሁለቱ ከዚህ በፊት ለምን አልተነጋገራችሁም? ጥምረቱ ላይ በባለፈው እኛም ተገኝተናል፣ እዛ ላይ ለምን አልተገናኛችሁም? ባንድ ያልተገናኘንበት አሁን ለምሳሌ በአዲስ አበባ ላይ ስትወስድ፣ የምርጫው ሂደት ላይ ስትወስድ፣ ወይም እጩዎችን ማቅረብ ሂደት ውስጥ አብንና ባልደራስ አብረው ነው ለእጩዎች ማቅረብ የቻሉት። ባልደራስና አብን አብረው ነው ያቀረቡት። ለምሳሌ በዚህ ደበዛ አጋጣሚ በጣም የአብንና አመራሮችና አብን እንደ ፓርቲ ድርጅቱን በጣም ነው ማደንቀው። ምክንያቱም አዲስ አበባ ላይ ከፍተኛ ድምጽ ሊያገኝ የሚችለው ባልደራስ ነው ከሚል ሳቢ አንጻር ራሳቸውን ድምጽ እንዳይከፋፈል ብለው ራሳቸውን ይዝዱ አድርገዋል። ስለዚህ ድሉን ለማን ሰጠውታል? ለባልደራስ ሰጠውታል። ይህ እንደዚ አይነት ተክለ ሰውነት መያድ ላይ አልታየም ነበረ። ግን ያ እንዲታይ አሁን ያ እንዲመጣ ንግግር እያደረግን ነው። አሁንም ከዚህ ኢንተርቪው በኋላ ነው ወደ እነሱ ነው የሚሄደው፣ ቀጥሯልኝ አሉ። ባልደራስና መያድ ጥምረት ብለን ነው የምንጠራው። ሰርቲፊኬትን ማግኘት የምፈልገው በዛ ደረጃ ነው። ሌሎች ፓርቲዎችን መጨመር ከፈለጉ ክፍት እንደሆነ በራችን እንደውም በተለያዩ ሚዲያዎች ተናግረናል። እሱ ተገልጿል። እንደውም እኮ የሚጠቀሰው ባልደራስና መያድ እንደውም በተለየ ሁኔታ ቁርኝነት እንዳላቸው የአዲስ አበባን ጉዳይ ከባልደራስ ባልተለየ ሁኔታ በማንኛውም ከዚህ በፊት ስታራምዷቸው በነበረው አቋም የአዳያምነት ሌሎችንም አቋሞች መያድ ሙሉ በሙሉ ሲቀበል ነበር። በምን ምክንያት ነው የአዲስ አበባን ጉዳይ በተለይ እጩዎችን በባልደራስ በኩል እንዳያልፉ ያደረገበት ምክንያት ምንድን ነው አላችሁ እናንተ? አላደረገም ወይ? መያድ በራሱ ፓርቲ ስያሜ ነው ማቅረብ የፈለገው። ስለዚህ በዛ ላይ ትንሽ አለመግባባቶች ነበሩ። አሁን ግን እነዚያን አለመግባባቶች ይፈታናቸው ነው ያለ ነው ይፈታችኋቸው ነው ያላቸው። ስለዚህ አብን ባልደራስና መያድ በሚል ነው የሚያዘው ቅንጅቱ ወይንም ጥምረቱ። ይሄ ጥምረት ግን አሁንም ቅድም እንዳልኩት ፖለቲካል አሊያንስ ነው እንጂ ምርጫ ቦርድ የሚሰጠው እውቅና የሚሰጠው ሰርቲፊኬት አይደለም። ቀኑን እንዲያራዝምልና በምርጫ ቦርድ ሰርቲፊኬት እንዲታገዝ እንፈልጋለን ቅንጅቱ። ግን ምርጫ ቦርድ ካወጣው ጊዜ ስለ ዳንጸር ስላለፈ ያ ላይሰጠን ይችላል። ባይሰጠንም ግን ፖለቲካል አሊያንሱ መፍጠር እንችላለን። ስለዚህ በዛ አንድ አሁን ለምሳሌ እጩዎችን ካቀረብ በኋላ በአንድ ወር ጊዜ ውስጥ እጩ መቀየር ትችላለን። ስለዚህ ይህንን እነዚህን ክስተቶች እነዚህን ህጎች ተጠቅመን ከመያድ ጋር ያለውንም ግንኙነቷን እየሰራንበት ነው በዚህ ሁለት ሳምንት ውስጥ። መጀመሪያ ላይ ግን ለእንዲህ አይነት መሻከር መንስኤ የሆናችሁ ምንድን ነው? ለምሳሌ መሻከር ብዬ ስጠራው ሌላ የማጋነን እንዳይመስልና በባለፈው በተደረገው የሁለታችሁን ስምምነት ይፋ ባደረጋችሁበት ጊዜ እንዳይገኙ መያዶች ወይም እንዳትገናኙ ያደረገው ነገር ወይም ደግሞ መያድ በራሱ ስም አዲስ አበባ ላይ እጩ አቀርባለሁ ብሎ ግፊት ማድረጉ የመነሻ ነጥቡ ምንድን ነው? ያ ምንም ይሄ ነው ብለህ ልጠቅሰው የምትችለውን ሶስታችንም በጋራ በምንወያይበት ጊዜ ይሄ ነው ብለህ የምታወጡ አንኳር ችግር የለም። ዝም ብዙ ያለ መግባባት በሰዓቱ የነበረው የውይይት ድባብ ጥሩ ስላልሆነ ነው እንጂ ሊሆን የሚችለው አሁንም እየተነጋገርንበት ነው። ምንም አሁን ከአብን ጋር ባደረግነው እውቅና ፕሮግራም ላይ መያድ አለመገኘቱ እንደ ትልቅ ክፍተት ሊገለጽ አይችልም። አሁንም ሌላ ፕሮግራም አዘጋጅተን መያድንም ከአብን ጋር አሁንም ጠርተን እንደዚህ አይነት ፕሮግራም ማዘጋጀት እንችላለን። ግን ዋናው ክፍተት የነበረው እነሱ በራሳቸው ፓርቲ ስም እጩ ማቅረብ ስለፈለጉ ብቻ ነው። እነዚህን ክስተቶች ግን አሁንም እየተናገርንባቸው ነው፣ በቅርቡ እንፈታቸዋለን ብዬ ተስፋ አደረግን። ተነጋግራችኋል ዶክተር? ለምሳሌ በባልደራስ ስም ይቅረብ፣ ምንድን ነው ችግሩ ያለው ነገር? መያድ በራሱ እንዴት ማቅረብ ፈለገ? ከዚህ በፊት የነበረንን ግንኙነት እየታወቀ የሚል ጥያቄ አቅርባችኋል እንደ ፓርቲ? አዎ፣ ሰፊ ውይይቶች ነበሩ። ወንዴ በጣም ጥሩ። እሺ፣ ስነዛ ሰፊ ውይይቶች ከአብን ጋር በነበረው ጥምረት በነበረን ግንኙነት ላይ አብረው ሊጨመሩ አልቻሉም።
አሁን ግን በቀጣይ ግን እነዚህ ነገሮች ክስተካከላሉ ብየረ ተስፋ ማለት ይፈታሉ ተብሎ ይጠበቃል። ዶክተር እዚህ ላይ እርሶም የሚናገሩት ምናልባት ከብዙ ሰዎች በውስጥ መስመር የሚነግሩኝም የሚጠቁሙኝም ይሄን አሳባን ሳለው ስላቸው በነ አቶ ልደቱ ጉዳይ ያልተስማሙበት እና አሻካሪ ነጥብ ያን የተነስተዋል ይባላል። ምንድን ነው እሱ? እሱ ምንም ከግለሰቦች ጋር አይደለም እኛ ግንኙነታችን። አሁን ህብር ኢትዮጵያ ጠይቆ ነበር። የጠየቀው ሶስቱን ፓርቲ ነው። አብንም መያድንም ባልደራስም ነው የጠየቀው። እንደራጅ ብታስተውስ ከሆነ የምርጫ የጮሽ ማቅረቢያ ጊዜ እሁድ ነው የመጨረሻ የነበረው ጊዜ ከመራዘሙ በፊት። እነሱ ያቀረቡት ይመስለኛል ማክሰኞ ወይ ሮብ አካባቢ ነው ጥያቄዎችን ያቀረቡ። አዎ ማክሰኞ ያቀረቡት ጥያቄዎችን ለእሁድ ዴድላይን ሆኖ ነው እጩ መታቀርበት። አሁን እንግዲህ ከማክሰኞ ጀምረ እንኳን ስራ ለስራ በትል እስከ አርብና እስከ ቅዳሜ ለተዘጋጀቸው የሚገባ ሰነዶች አሉ። ዝም ለህብረትም ጥምረትም ፖለቲካ ሊያስም ስትፈጥር ሰነዶች ያስፈልጋሉ። መግባቢያ ሰነዶች መኖር አለባቸው። እነዛን ለማዘጋጀትና ቀርበን ቁጭ ብለን ለመወያየት ሰፊ ጊዜ አልነበረንም። ሰፊ ጊዜ ባልነበረን ሁኔታ ዝም ለዘው ለምትገባበት ነገር አይደለም። ዘው ለምትገባበት የቅንጅቱ የውለ 1997 አይነት ክስተት ነው የሚፈጠረው። የውስጥ ሽምግልናዎች ስለነበሩ ነው ህብር ኢትዮጵያ በመጨረሻ ላይ ቢሆን ያን ደብዳቤ ይፋ እንዲወጣ ያደረገው። ውስጥ ለውስጥ ሶስታቸው ተነጋግረው መጨረሻ ላይ የሽምግልናና የውስጥ ለውስጥ ድርድር ስለነበር ነው ተብሎ ይነሳል። አይ እሱን እንዲያወጡልኝ ነው የሚፈልገው። ምንም ሽምግልና አልነበረም። አልነበረም? ምንም አልነበረም። በመያድ በኩል እነሱ አይግቡ ወይም ደግሞ በአብን በኩል እነሱ ይግቡ፣ በባልደራስ በኩል እነሱ ይመለሱ የሚል ወንድ አሁን እኔ ማቀርብልህ የፓርቲውን አቋም ነው፣ የፓርቲውን ሳቤ ነው። እንግዲህ በዛ በድርድሩ ሂደት ውስጥ ወይም በፓርቲ ውስጥ የፐርሰናል የማይጣጣሙ ግለሰቦች ሊኖሩ ይችላሉ። እንደ ፓርቲ እኔ ማቀርብልህ እንደ ፓርቲ። እሺ ግን አሁን ለምሳሌ በነበረው ድርድር ውስጥ የግለሰቦች ፍላጎት በፓርቲው ላይ ጥላ ላይ ጥላበት የሚሞክርበት ጊዜ ይኖራል፣ ጥያቄ የለውም። ለምሳሌ አንድ ግለሰብ ከመያድ ካለ፣ አንድ ግለሰብ ደግሞ ከአብን ካለ ወይንም ከባልደራስ ካለ፣ ግለሰቡ የዛን ግለሰብ መምጣት ላይፈልግ ይችላል። ከግለሰብ ኢንትረስት አንጻር ነው ምንም ልህ። ስለዚህ የግለሰቦች የሀሳብ አለመጣጣም ሊኖር ይችላል። ግን እኔ ማወራ የግለሰቦችን ሳይሆን የፓርቲውን ነው። ባልደራስ ከማንኛውም ፓርቲ ጋር ለሀገርና ለህዝብ የሚጠቅም እስከሆነ ድረስ ከማንኛውም ፓርቲ ጋር ህብረት መፍጠር ይችላል። ስለዚህ ይሄ እንዲህ ተጋኖ የሚወራው ነገርና የተለየ ትልቅ ጎራ እንዳላችሁ ተደርጎ የሚቀርበው ነገር ሌላ ሀሳብ የያዘ ነው ብለህ ነው? ምናልባት ተቀናቃኞች የሚወሩት ሀሳብ ሊሆን ይችላል። በጣም ጥሩ። ምናልባት ብዙ ሰዎች እዚሁ ከሀሜቱ ጋር የሚነሳውን እናጥረው። ከእርስዎን አግኝቶ ይሄን ለመጠየቅ ችግር ነው የሚሆነው። እስክንድር ይሄን ነገር ያውቁታል? ያውቃል። መጣመራችሁን አምነውበታል ይሁን ብለዋል። አሁን ጥምረቱ እነዚህ ፓርቲዎች ጋር ብቻ አይደለም ወንዴ። እሺ ከማንኛውም ፓርቲዎች ጋር ህብረት እንድትፈጥር ፍላጎት አለ። አሁን የግለሰብ ብቻ ሳይሆን የፓርቲው ማቋም እንደዛ ነው። እኔም እንደ ፓርቲ አመራር በጣም ማምንበት እሱ ነው። ምክንያቱም ከፊት ለፊት ያለው የሆነ አደጋ ለመገዳደርና ለማሸነፍ ህብረት ያስፈልጋል። እንግዲህ የፖለቲካ ሰዎች የሚመሰረቱበት የተለያየ ምክንያት ይኖራቸዋል። ለግል ጥቅም ሊሆን ይችላል፣ ለእውቅና ሊሆን ይችላል፣ ለገንዘብ ጥቅም፣ ለተለያየ ምክንያቶች ይኖራቸዋል። እኔ ግን እስከማውቀው ድረስ ባልደራስ ውስጥ የተሰበሰቡ አባላቶች በሙሉ በኢትዮጵያ ውስጥ የሚሰራውን አድሏዊነት፣ ግፍና በደል ተቃውሞ ይህን ስርዓት ለመቀየር የተሰበሰበ ቡድን ነው ብዬ ነው የማምነው። በዛ ቡድን ውስጥ ደግሞ ህብረት መፍጠርና ጥምረት መፍጠር የግድ ነው። ስለዚህ የፓርቲው አመራር እስክንድርም እያንዳንዷን እንቅስቃሴ ያውቃል፣ ይከታተላሉ፣ መረጃ የሚደርሰዋል፣ ውይይትም እናደርጋለን እንጂ። ምናልባት እዚህ ላይ ስምምነታችሁን እንግዲህ ምርጫ ቦርድ ካጸደቀው የሚል ነው ትብብሩ ተብሎ ቀርቧል። እና ምርጫ ቦርድ ባያጸድቀውና ከዚህ በኋላም ደግሞ መኢአድ ጋር እንግዲህ ከዚህ ቢሮ ከወጡ በኋላም ሄደው መኢአዶች ጋር ተገናኝተው ስምምነቶች እንደሚገለጹ ከዚህ በፊትም በትብብሩም ቢሆን ከግማሽ መንገድ በላይ ሂደን እንቀበላለን ስምምነት ለማድረግ የሚል ሀሳብ ተነስቷል። እና ባይፈቀድ ምንድን ነው የሚሆነው ዶክተር? ይህን ፖለቲካል አሊያንሱ ሊቃወመን የሚችል ምንም አይነት ኃይል የለም። ቢፈቀድ ግን እውቅና ይሰጠናል፣ ሰርቲፊኬት እናገኛለን ነው። ይሄ ካልሆነ ደግሞ ከምርጫ በኋላ ጥምር መንግስት የመስረት ሂደት እኮ የግድ ነው። አሁን 50+1 ወይም 50 በላይ አግኝቶ አንድ ፓርቲ ፓርላማውንም ሆነ የክልል ምክር ቤቱን ይቆጣጠረዋል የሚል እምነት የለንም። የተለያዩ ፓርቲዎች ወንበር ይኖራቸዋል። እነዚያ ፓርቲዎች ጥምረት ፈጥረው ጥምር መንግስት ይመሰረታሉ የሚል ሳቤ ነው ያለን። በዛ ሂደት ውስጥ የግድ መነጋገርና ወደ አንድ መምጣት የግድ ነው የሚሆነው። ቅንጅቱን ሆነ ጥምረቱን ምርጫ ቦርድ ባያጸድቀው በኋላ ግን ከድህረ ምርጫ በኋላ እነዚህ አይነት ክስተቶች የግድ ልናመልጣቸው የሚገቡ ሚስ ልናደርጋቸው የሚገቡ ጉዳዮች አይደሉ። የግድ እንደዚህ አይነት ትብብርና ህብረት ፈጥረን ነው መንግስት መመስረት የምንችለው። ለምሳሌ ባልደራስ መንግስት ለመመስረት ከሌሎች ሀገራዊ ፓርቲዎች ጋር ህብረት መፍጠር አለበት፣ ጥምር መንግስት መመስረት መቻል አለበት። ያን ለማድረግ በፓርቲዎች መካከል መነጋገርና መግባባት ወይም ውይይት እንደዚህ አይነት ጥምረቶችን መፍጠር ህብረቶችን መፍጠር የግድ ነው የሚሆነው።
በጣም ጥሩ። ስለዚህ ከዚህ በበለጸም እንኳን ከመያድ ጋር ከዚህ በፊት ከነበረው ግንኙነት ይቀርና ከሌሎች ፓርቲዎችም ጋር የመገናኘት ገና ሰፊ እድል አለን ይላሉ ነው። እሺ ይህስ እንዴት ነው? አሁን መጣመራችሁ ያላችሁ ግንኙነት እጅግ በጣም ጥሩ ነው። ለምርጫ የቀረን ሳምንት 12 13 ሳምንት አካባቢ ነው የቀረን። በዚህ ሁኔታስ መጣመር በራሱ ችግር የለውም ወይ? ከዚህ በፊት በተለያየ ሁኔታ በተለያየ ጎራ ቆይቶ አሁን ለምርጫ ብቻ የሚደረግ ግንኙነት ቀደም ርሶ ሲጠቅሱት ነበርና 97 ነው አይወልድም ወይ? አይወልድም። ምክንያቱም አሁን አብንም ስትወስድ ባልደራስንም ስትወስድ መያድንም ስትወስድ ለምናልባት የፓርቲዎችን ፕሮግራም አይተህ ከሆነ ማኒፌስቶ አይተህ ከሆነ መሰረታዊ ሀሳቦች አንድ ናቸው። ከፍተኛ የሆነ ትኩረት የሚሰጡት ለሀገር አንድነትና ለህዝብ ጥቅም ነው። እኩልነት፣ የህዝብ ሉዓላዊነት፣ የሀገሪቱ አንድነት፣ እነዚህ መሰረታዊ የምትላቸው ተልእኮች አሉ አይደለ? ከነዛ ላይ ሶስቱም ፓርቲዎች ተመሳሳይ የሆነ አቋም ነው ያላቸው። ተመሳሳይ አቋም እስካላቸው ድረስ ለአንድ ሆነው የማይሰሩበት እና ጥምረት ፈጥረው የማይጓዙበት ምንም ምክንያት የለውም። እንኳን ከነሱ ጋር አይደለም ከሌሎች ፓርቲዎችም ጋር ግለሰቡ ወይንም የፓርቲ አመራሮች የራሳቸውን ፍላጎት አርቀው ሀገርና ህዝብን እስካስቀደሙ ድረስ ማንኛውም ፓርቲ ጋር ተስማምቶ የማትደርስበት ስምምነት በፍጹም ሊኖር አይችልም። በዛ ላይ ጎልቶ የሚታየው ግለሰቡ የራሱን ፍላጎት ወይንም ይሄ ፐርሰናሊቲ ካልት አለ አይደለ? በፓርቲ ውስጥ ራሱን አጉልቶ አሁን እኛ ሀገር የፖለቲካ አመራሮች አብዛኛዎቹ እንደዛ ናቸው። አብዛኛዎቹ ደግሞ በዛ ጥላውስ መጠለል ይፈልጋሉ። የፐርሰናሊቲ ካልት መሆን የለበትም። ልታስቀድመው የሚገባ ሀገር ነው፣ ልታስቀድመው የሚገባ ህዝብ ነው። ስለዚህ ህዝብን እና ሀገርን እስካስቀደሙ ድረስ ተነጋግረን የማትግባባበት ምንም ነገር ሊኖር አይገባም። አንተና እኔ ተመሳሳይ የሆነ አጀንዳ ካለን፣ ተመሳሳይ ተልእኮ ካለን፣ የራሳችንን ፍላጎት በእኛ ተልእኮ ላይ ጥላ እስካላጠላበት ድረስ የማንስማማበት ምንም ምክንያት ሊኖር አይገባም። ሀገርን ገነጥላለሁ ካለ፣ የህዝብን ጥቅም ወደ ጎን የሚያደርግ ከሆነ ብቻ ልትስማማ አትችልም። ስለዚህ ከአብንና ከመያድ ጋር አይደለም ከሌሎች ፓርቲዎችም ጋር የራሳቸውን ፍላጎት አርቀው ሀገርና ህዝብ የሚያስቀድሙ ከሆነ ምንም ችግር የለብንም ህብረትና ጥምረትን ለመፍጠር። አሁንም በዚሁ ጉዳይ ላይ ብዙ የሀሜት ሰዎች ያነሱ የነበሩት ከዚህ በፊትም እስር ቤት ከመግባታቸው በፊት አቶ እስክንድር የሚጠየቁበት ነበር። አብነት ራስዎት አብነት አብንን የመሰረቱ እርስዎ ነዎት፣ የአማራ አባት የሚባሉ እርስዎ ነዎት የሚባል በርካታ ጥያቄዎች ይነሱ ነበር። አሁን ደግሞ ከመኢአድ ጋር ተነጥላችሁ እዛ ጋር ስትገናኙ ባልደራስ ሌላኛው አብን ነው የሚል ትችት ይሰጣሉ። በዚህ ላይ አሁንም ግን ወንዴ እናንተ ሀሳብ ምንድን ነው? አብን አሁን ብዙውን ጊዜ እኔ በተለያዩ መድረኮችም ብየዋለሁ፣ አብን አገራዊ ፓርቲ አይደለም፣ የብሔር ፓርቲ ነው። ምክንያቱም የአማራ ህዝብ ግፍና በደል ሰቆቃ ተገፍቶ የተመሰረተ ፓርቲ ነው አይደለም። ስያሜው ነው እንጂ የፓርቲውን ተልእኮዎችና ፕሮግራሞች ብትወስድ ግን አገራዊ ናቸው። አሁን ከየትኛውም እኔ በተከታታይ በተለያዩ ፕሮግራሞች ላይ ብየዋለሁ፣ በማንኛውም ፕሮግራም ላይ ስትወስድ በማንኛውም ሀገራዊ ጉዳይ ላይ ስትወስድ አብን በሀገር አንድነትና በህዝብ ጥቅም ላይ የሚደራደር ፓርቲ አይደለም። ስያሜው ነው እንጂ የተመሰረተበት ምክንያት ግፍና ጭቆና ነው። ያ ፓርቲ እንዲመሰረት ያደረገው ግፍና ጭቆና ነው፣ ያ ፓርቲ እንዲወለድ ያደረገው እንጂ አማራ ህዝብ የብሔርተኝነት ሳቢ የለውም። ስለዚህ እነዚህ አማራ ወጣቶች እንደዚህ አይነት ሳቢ ሊያነግቡ አይችሉም፣ ከህዝቡ የተለየ ነገር ሊኖራቸው አይችልም። ግን ግፍና በደል ነው ያ ፓርቲ እንዲመሰረት ያደረገው። ምንም እንኳን እንደዛ ቢሆን በብሔር ቢቋቋምም አገራዊ አንድነቱን ግን የህዝቡን ጥቅም ግን አሳልፎ የሚሰጥ ፓርቲ አይደለም። እንዴ የብሔር ፓርቲ ሆኖ አገራዊ ነው ብዬ ነው እሱ እኔ የምገነዘበው። የአገራዊ ፓርቲ መስለው እኮ የብሔር ፓርቲዎች አሉ አይደል? እንዴ ብልጽግና እኮ የብሔር ፓርቲ ነው። ምን ይህንን እኮ ልንደዳደር እኮ አይገባም። አሁን ነባራዊ ሁኔታውን መካድ የለብንማ። የአማራ ብልጽግና የኦሮሞ ብልጽግና እያልክ በብሔርተኝነት ሳቤ ማናቸውንም ክንውኖች እየፈጠርህ ብልጽግና ኮምፕሊትሊ የብሔር ፓርቲ ነው። ዘረኛ ነው ብልጽግና፣ አግላይ ነው። የእኔና የነሱ በሚል የፖለቲካ ሀሳቤ ውስጥ ብሔርተኝነት የማትሆንበት ምንም ምክንያት የለም። ጎጠኝነት የማትሆንበት ምንም ምክንያት የለም። የእኔና የነሱ በሚለው ሀሳቤ ውስጥ የእኔና የነሱ የሚለው ሀሳቤ ደግሞ የጎሳ ፖለቲካ ስሪት ነው። የጎሳ ፖለቲካ ዋና ምሰሶ የእኔ የነሱ የማግለል ሂደት ነው። ስለዚህ አዲስ አበባ የእኛ ነው ሲልኩ እያገለለ ነው አይደል እንዴ? ይህን የሚያቀነቅ ነው ማን ነው? ኦዴድ ብልጽግና ነው። ስለዚህ ብልጽግና በራሱ ስሙ አገራዊ ምሰል እንጂ ብሔርተኛ ፓርቲ ነው። በዜጎች ማንነት ላይ ቆረቆራል የሚሉ ፓርቲዎች እኮ ብሔሮች በዜጎች ማንነት ላይ ተመስርተናል የሚሉ ፓርቲዎች ዜጎች መፈናቀልና ግድያ ሲደርስባቸው እኮ አንድ ቃል አይተነፍሱም አይደል እንዴ? ከዚህ በላይ ብሔርተኝነት ምን አለ እንዴ? አሁን ከስያሜው ጋር አይደለም ማተር ግንኙነት መፍጠር ያለበት። አገራዊ ስያሜ ይዘው ብሔርተኛ የሆኑ ፓርቲዎች አሉ። ላይክ እንደ ብልጽግና፣ ብልጽግና ብሔርተኛ ፓርቲ ነው። የብልጽግና አመራሮች ከወረዳ ጀምሮ እስከ ላይ ድረስ ጎጠኛ ናቸው።
ሰው ሲመድቡም ሰው ሲቀጥሩም ምን ሲሉም በብሔርተኝነት ፐርስፔክቲቭ በብሔርተኝነት ሳቢ ነው ያንዳንዱ ነገር የሚሰሩት። ግን ስሙን አገራይ ስም ያዙት ግን ሰው ለማጭበርበር ነው፣ ዜጎችን ለማጭበርበር ነው። አብን ግን እንደዛ አይነት ተክለ ሰውነት የለውም። አብን የተቋቋመበት ምክንያቱ የአማራ ህዝብ ስለተገፋ ነው፣ የአማራ ህዝብ ስለተጨቆነ ነው፣ የአማራ ህዝብ ከማንኛውም ነገሩ ስለተገለለ ነው እንጂ ፕሮግራሞችን ስናይ አሁን እኮ ዝም ብለህ ከስም ብቻ አይደለም ማየት ያለብን፣ ስሙን ከተግባሩ ጋር ማየት መቻል አለብን አይደለም። ስሙንና ተግባሩ ስናይ የተለያየ ነው። የብሔር ፖለቲካ ደግሞ ከግንባር ቀደም ይፍረስ ቢል የሚቀድመው አብን ነው በማፍረስ ሂደት ውስጥ። ባለፈውም ጠቅሻዋለሁ፣ ስሙንም እስከ መቀየር ድረስ ይሄዳል። የብሔር ሳቤንም የሚጸየፍ የፖለቲካ ድርጅት እንደሆነ አስረግጬ መናገር እችላለሁ። ከፕሮግራሞቹ መረዳት እንችላለን፣ ከአመራሮች መረዳት እንችላለን። እስኪ አሁን ከባልደራስ ጋር ባለው ህብረት አዲስ አበባ የተሻለ ድምፅ ሊያገኝ የሚችለው ባልደራስ ነው ብሎ የህዝብና የሀገርን ጥቅም ለህዝብና ለሀገር ጥቅም ቦታ ሰጡ። ከፓርቲ ከእጩነት ራሱን ማግለል ራሱ ትልቅነቱ አይደለም? አንድ ናቸው። ይሄን እኮ ነው ሰዎች የሚሉት፣ አንድ ናቸው። በአዲስ አበባ ያዙት አቋም አዲስ አበባ በአዲስ አበባ የትመራ አዲስ አበባ በነዋሪዎቿ ትመራ። አብንም እንደዚሁ ይህንን አዲስ አበባ የዜጎቿ ነች፣ ስለዚህ በላና ተመገበ እነ የጠቀሱ እንጂ ሁለታቸውም አቋማቸው አንድ ነው፣ አንድ ናቸው የሚሉ ይሄ በአንድ ጉዳይ ላይ ነው አንድ ይሆን ነው። በተለያዩ ጉዳዮች ላይ ደግሞ ልናይ እንችላለን። ለምሳሌ አዲስ አበባን በተመለከቱ ማንም እንደዛ ነው የሚለው አይደል እንዴ? ህብረ ኢትዮጵያ ብጠይቃቸው እንደዛ ነው የሚሉት፣ ኢዜማዎችም ብጠይቃቸው እንደዛ ነው የሚሉት። ግን ደፍረው ይህንን ጉዳይ ይዘው ማራገብ አይችሉም፣ ጌቶቻቸውን ማሳዘን ስለማይፈልጉ እንጂ ይህንን ጉዳዩን ይሄ እኮ ምንም እኮ ይህን ማለት የሰው ባህሪ እኮ ነው። አንተ ዲሲ ዋሽንግተን ዲሲ ለሄደ ዋሽንግተን ዲሲ የማን ነው ልትል ነው? የነዋሪው ነው አይደል እንዴ? ለንደን ለሄደ ለንደን የማን ነው ስትል የነዋሪው ነው። አንተ በአንተ ቤት ውስጥ ማን ነው ባለቤቱ ማን ነው? የዛ ቤት አባላት ነው አይደል እንዴ መሆን ያለበት? ስለዚህ በአንድ ከተማ ውስጥ የሚኖር ማህበረሰብ የዛ ከተማ ባለቤት ነው። ይህንን ማቀንቀን እኮ የፓርቲ አባል መሆን አይጠበቅበትም፣ ሰሞን በቂ ነው አይደል እንዴ? በአንድ ከተማ የሚኖር በአንድ ወረዳ በአንድ ክፍለ ከተማ ወይም በአንድ ሳብሲቲ የሚኖር ወይም በአንድ ከተማ እንደ አዲስ አበባ የሚኖር ከተማው የማን ሲባል የባለቤቱ ነች። ስለዚህ በዛ አቋም ረገድ ተመሳሳይ የሆነ አቋም አለ። በዚህ ብቻ ሳይሆን ሀገራዊ በሆኑ ፕሮግራሞች እና ጉዳዮች ላይ ተመሳሳይ አቋም አለ። ለይቷቸው የቆየ ነጥብ ምንድን ነው? እኛ የብሔር ፖለቲካን በጣም እንጸየፋለን። ሰው በማንነቱ መገለል የለበትም። ሰው በአቅሙ በችሎታው ነው ቦታ መያዝም ያለበት እንጂ የብሔር ፖለቲካን የምንጸየፍ ሰዎች ነን። ባልደራስ ስትሆን የብሔር ፖለቲከኛ አይደለም። አብን ግን የብሔር ፖለቲካን ያራገበበት ምክንያት የተመሰረተበት ምክንያት ቅድም እንዳልኩት አማራ ህዝብ ለዘመናት ለ40ና ለ50 ዓመታት በማኒፌስቶ በተጠነቀረ ጽሁፍ ራሱ በማኒፌስቶ እስከ ማኒፌስቶ እስከሚደርስ ድረስ የአማራ ህዝብ የተገለለ ወይም የተጨቆነ የተገደለ ነበር። ያ ግፊት ነው ይህንን ፓርቲ እንዲወለድ ያደረገው እንጂ ፕሮግራሞችን ስታይ ግን ሀገራዊ ፕሮግራም ነው ያለው። እሺ፣ በጣም ጥሩ። ሌላኛው ጥያቄ የሚሆነው ከዚሁ ጋር ባልደራስ በጽኑ አቋም ይታገለው የነበረው ያልተቀበለውም እንደሆነ ገነዘባለሁ ከሌሎች የክልል ምርጫዎች በተናጥል ነው አዲስ አበባ ምርጫ የሚደረገው። ባልደራስ ደግሞ ዋናው ለኢትዮጵያ ፖለቲካ ቁንጮ የአዲስ አበባ ችግር ከተፈታ ሌሎችንም መፍታት ይቻላል የሚል አቋም እንደነበረው አቶ እስክንድር የሚገልጹ ነበር በተደጋጋሚ። አሁን በተለያየ ጊዜ ነው የሚደረገው። እንዴት ነው በዚህ አሁን ባለው ሳቢስ የማሸነፍ እድላችሁ ምን ያህል ነው? እንደተገንዘባችሁታል ወይ? ለምሳሌ እንደው ማስረገጫ ነጥብ ላንሳ። እዚህ እናንተ ሰልፍ ስትጠሩ ተከልክሎ በኦሮሚያ አካባቢ ዙሪያዎች ሰልፍ ሲፈቀድ ነበር። እሱን ሁሉ ግምት ውስጥ አስገብተው ምን ይላሉ? ፈተናው ከባድ ነው። ምንም የታወቀ ነገር ነው፣ ማንም ያውቀው ነው። የሁለቱን ቀን ምርጫ በተመለከተ ከዚህ በፊትም በተደጋጋሚ ብለነዋል። በግንቦት 28 ሀገራዊ ምርጫ ይካሄዳል። ሰኔ 5 ደግሞ የአዲስ አበባ እና የናዝሬት የድሬዳዋ ይካሄዳል። ይሄ መለያየቱ አዲስ አበባ ከተማ ውስጥ ከፍተኛ የሆነ መታወቂያ አደላ ተካሂዷል። ስለዚህ ኦሮሚያ ክልል ውስጥ የመረጠ ወጣት እንደገና መጥቶ ደግሞ አዲስ አበባ እንዲመርጥ የተሰራ የፖለቲካ ሸፍጥ ነው ብለን በተከታታይ ጮኸናል፣ በተከታታይ ተናግረናል። ይህንን በተፎካካሪ ፓርቲዎች ምክክር ጉባኤ ላይ አቅርበነዋል፣ ምርጫ ቦርድ አቅርበናል። መልስ አላገኘንም፣ ወደ ፍርድ ቤት ኬዙን ይዘን ሄደናል። እንግዲህ ማድረግ የምትችለው እኛ ሰላማዊ ታጋዮች ነን። ሰላማዊ በሆነ መንገድ ነው እንግዲህ ነገሩን ሙግቱን እየገጠምን ያለ ነው። ስለዚህ ይህንን መሆን የለበትም የሚል አርጊመንት እስከ መጨረሻው ድረስ አለ። የሁለቱ የምርጫ ቀናት መለያየት የለበትም፣ የአዲስ አበባም ሆነ የድሬዳዋ በተመሳሳይ ቀን መሆን ያለበት የሚል አቋም ከመጀመሪያው ጀምሮ ነው ያለ። ይህንን አቋም ግን ሌሎች ፓርቲዎች ሲያራግቡት አይታይም። ጠይቀናል እኛ ምሽል ለምን እንደሆነ አላውቅም፣ አላወቁም። ይሄንም
አብዛኛዎቹ ምን ግምት ይወስዳሉ እንደ ፖለቲካ እንግዲህ ወደ ፖለቲካው ስለገቡ? እኔ አብዛኛዎቹ እኔ በቃ የሚደገፉትና በቃ እንደዚህ የሚደገፉት ገዥዎችንና አለቆችን ይደገፋሉ። እኛ ግን ምን ይደገፈው እነት ነው። እነት ደግሞ ይሄንን ዩኒቨርሲቲ ፈጣሪ ማለት ነው። እነት ማለት እግዚአብሔር ማለት ነው። እነት ማለት ፈጣሪ ማለት ነው። ስለዚህ ማንንም ባለቆችም ሆነ በገዥዎች አንተማመንም አንደገፈው። ምን ይደገፈው እነትም ብቻ ነው። የህዝቡን ድምጽ ዘን የወጣ ነው። የህዝቡ ድምጽ ይዳኛል ብለን ያለ በርካታ የፖለቲካ ሸፍቶችና አድርባይነቶች በርካታ የፖለቲካ ሸፍቶች በእኛ ሀገር የፖለቲክ በእኛ ፓርቲ ላይ በተለይ ይሰራሉ። ይሄ ጉዳይ ዶክተር ዙ ላይ እንጨምርለውት ውሳኔ ያላገኘም ፍርድ ቤት ላይ ነው ያለው ጉዳዩ አልተጣራ መጠራት ያለበት ጉዳይ እንደሆነ ያምኑበታል። ምንድነው ሊያስከትል የሚችለው ጉዳት ብላችሁ አስቀምጣችኋል? እንደ ሀገር ምን አስቀምጣችኋል እናንተ? ይሄ ነገር ቶሎ ከምርጫ በፊት እልባት የማያገኝ ከሆነ በዚሁ አግባብ ተሄዶ ምርጫው የሚካሄድ ከሆነ ምንድነው ሊያስከትል የሚችለው ጦስ? አሁን ሁሉም ሰው በስጋትና በፍራት ይያያል። ይሄንን ከሆነ ይሄንን በጣም ግምት ውስጥ አስገብቶ ተጨንቆ ይሄንን መፍትሄ ማምጣት ያለበት ገዢው ፓርቲ ነው። እኛ ማጠቆም ነው። ገዢው ፓርቲ ምርጫው ምን አደርጋለሁ ይያል ነው ያለ። ፍታይና ነጻ አደርጋለሁ ብሎ ነው ያለ አይደል? ፍታይና ነጻ ምርጫ አካሄዳለሁ የምትል ከሆነ ተፎካካሪ ፓርቲዎች የሚያቀርቡትን ሐሳብ ገበያ ላይ አቀርበህ አዋይተህ መፍትሄ መስጠት መቻል ነበረብህ። ስለዚህ አሁንም ክፍተቶች አሉ እየተባለ የፖለቲካ መሪዎች ታስረው የፖለቲካ ተፎካካሪ ፓርቲዎች የተለያዩ በፖለቲካው ጥላላ በመርጫው ሂደት ውስጥ ጥላላ ጥላ የሚችሉ ክፍተቶችን እየነገሩ ይያሉ። ይሄንን ሁሉ አልሰማን ብለ ምርጫ መታከየድ ከሆነ የምርጫው ታማኒነት ጥርጥር ውስጥ ይገባ ነው የሚያደርገው አይደል እንዴ? ይሄ ስለዚህ ይሄንን ማስተካከል የነበረበት ገዢው ፓርቲ ነው እኛ አይደለንም። እኛ በዚህ ምርጫ ላይ ጥላላ ጥሉ የሚችሉ ክፍተቶችን ነቅሰን ያወራን ነው ነቅሰን ያቀረብን ነው አይደል? ይሄንን ግምት ውስጥ አስገብቶ ማስተካከል የነበረበት ገዢው ፓርቲ ነው። እኛ ምንም ማድረግ አንችልማ። ስለዚህ ምርጫው እንዳይጨረበር ምርጫው ፍትሃዊ ነው ነፃ ነው የሚባል ከሆነ ምርጫው ፌር ነው የሚባል ከሆነ እነዚህ ነገሮች እኛም እናቀርባቸው ሐሳቦች ግምት ውስጥ መግባት መቻል ነበረባቸው። ገዢው ፓርቲ ግን በማን አለብኝነት እነዚህን አስተያየቶች ግምት ውስጥ ያስገባቸው አልፈለገም። ስለዚህ ምን ማድረግ እንችላለን? እኛ ማድረግ ምን እንችለው እኮ ማድረግ እስከምንችለው ድረስ ብቻ ነው መሄድ ያለብን አይደል? ከዛ በኋላ መዳኘት ያለበት ህዝቡ ነው። ስለዚህ እኛ ምንም እንኳን ምርጫው ክፍተት ቢኖርበትም ወይ ቢኖርበታል ብለን ብናምንም ገና ችግር ከፊት ለፊት ያጋጥመናል ብለን ዝም ብለን ጅናግራችን አጣጥፈ መቀመጥ ያለብን። ከችግሩ ማዶ ነገሮችን መፍትሄ ፍለጋ መንቀሳቀስ መቻል አለብን። ስለዚህ እኛ ማድረግ ምን እንችለውን ያደረግነ ነው። ከችግሩ ባሻገር መፍትሄ ኖራል ብለን እየሰራን ያለ ነው። እነዚህን ችግሮች ግን መንቀስ ያለበት ማስተካከል የነበረበት በጣም ፍትሃዊ ምርጫ አካሄጃለሁ ለማለት ለዲስኩርም እንዲመቸው ለፕሮፓጋንዳም እንዲመቸው ማስተካከል የነበረበት ገዢው ፓርቲ ነው። እሺ ሁለት ጥያቄዎች ቀሩኝ። የመጨረሻው ጥያቄ በጥምረቱ ላይ የተነሳው መጨረሻ ላይ በማሳሰቢያ የባልደራስ አመራሮች እንዲፈቱ ነው የሚል ነው። እንዲፈቱልን ክሳቸው መሰረተ ቢስ ነው፣ በተለያየ ሁኔታ ታይቷል ተረጋግጧል። እንደውም ብዙ ሰዎች ቅሬታ ያነሱበት እነ ወይዘሮ ኬሪያ ተፈተው እነ እስክንድር እስር ቤት መቆየታቸውን ብዙ ሰዎች ሲነጋገሩበት ነበር። ይህንስ ጉዳይ እንዴት አያችሁት? እንዴት ተቀበላችሁት? ይህ ሀሳብ መሰረታዊ መነሻው ሰው ብሎ የሚያነሳው በየትኛውም ሁኔታ ቢሆን በየትኛውም ሀሳብ ቢመጣ የአሁን ያለው የኦሮሚያ ብልጽግና ፓርቲ የብልጽግናን ፓርቲ እንዳጠቃላይ እየመራና እየዘወረ ያለው እሱ ነው የሚል ሳቤ እየሰጡ ሰዎች የታሰሩት አማራ ስለሆኑ ነው፣ በየትኛውም አግባብ ቢመጡ አማራ ከሆኑ አማራ ናቸው የሚባል የድምዳሜ ሀሳብ ተደርሶበታል የሚሉ ሰዎች አሉ። ምንድን ነው የእሱ ሀሳብ በዚህ ላይ? የእነ እስክንድር መታሰር ከአማራነት ጋር እያያዛል የሚል ግምት የለኝም። የላችሁ? የእነ እስክንድር መታሰር ቀጣይን ምርጫ ተፎካካሪ ተገዳዳሪ ሊሆኑ የሚችሉ ኃይሎችን ከምርጫው ሜዳ ማግለል ነው ብዬ ነው የማምነው። ያ ማለት ግን አማራ አይታሰርም፣ አይፈናቀልም፣ አይገደልም የሚለውን እሳቤ አያጥፈውም። እነ እስክንድርን በተመለከተ ግን እስክንድርን ስንታዩ ቸኮልን አስከለደምልና ቀለብ ስዩምን ስትወስድ ተገዳዳሪ ሆኑኛል ብሎ በተለይ አዲስ አበባ ላይ ከፍተኛ የሆነ ፍላጎት አላቸው። ስለዚህ አዲስ አበባን ሊገዳደረኝ የሚችል ፓርቲ ባልደራስ ነው ብሎ ስለሚያምን ፓርቲውን ለማዳከም ፓርቲውን ከምርጫ ውጭ ለማድረግ የተቀነባበረ የፖለቲካ ሴራ ነው ብዬ ነው። በተለያዩ አካባቢ የስጋት ቀጠናዎች ብላችሁ እናንተ የጠቀሳችኋቸው አካባቢዎች ነበራችሁ፣ ግን ከስጋት ውጭ ያላችሁት አካባቢ አሁን ማን መራው ባልተባለ በግልጽ ባልተነገረ ኃይል ታጣቂ ኃይል ህዝብ እያለቀ ነው። እናንተም እንግዲህ ከሀገራዊ ፓርቲ ጋር ስለተጣመራችሁ ሀገራዊ ፓርቲ ናችሁ።
ምንድነው መደረግ ያለበት? እንዴት ነው የሚሆነው? ይሄ መግለጫ ሳምንት ሳይሆነው እንዲህ አይነት ድርጊት ሲፈጸም ምን ተሰማችሁ? ወዴት እየሄድን ነው? በጣም ያሳዝናልኝ። አዎ በጣም አሳዛኝ ነው። እንግዲህ በነዛ ያቀጠና ብዙን ጊዜ እንደዛ አይነት ችግር ከሰትበታ ብለን ግምት ውስጥ ያስገባነው ቀጠና አልነበረም። ብዙን ጊዜ በተከታታይ ለምሳሌ ጉራ ፈርዳ ላይ ስትወስድ መለስም ይያለ ጊዜ ጀምሮ ማለት ነው ወይንም ሽፈራሽ ጉጤ ካለ ጊዜ ጀምሮ መተከልን ስትወስድ ወለጋን ስትወስድ ወይንም አጠቃላይ የኦሮሚያ ክልሎች ስትወስድ ከፍተኛ የሆነ ጥቃትና የማንነት መሰረት ያደረገ ጭፍጨፋ ሲካሄድበት የነበረ ክልል ነው። ሰሜን ሸዋ ላይ እንደዚህ አይነት ክስተት ይከሰታል ብለ በፍጹም አልገመትንም ነበር። ግን የጥቃት ሜዳውን እያሰፋ ቀጠናውን እያሰፋ ሰሜን ሸዋ ድረስ አልቋል። እንግዲህ ወደ ብልጽግና ጥቃቱን ለማከናወን እኔ ኦነግ ሸኔ ኦነግ የሚለው ነገር እኔ ምንም ፍጹም አይጥመኝም። አሁን ይሄ ስፖንሰርድ እየሆነ ያለ ስቴት ስፖንሰርድ የሆነ ጭፍጨፋ ነው ብዬ ነው የማምነው። ለዚህ ደግሞ በርካታ ማረጋገጫዎችን ልሰጥ ይችላሉ። ለምሳሌ የበፊት የደህንነትና የጸጥታ ኃይሉ ኃላፊ የነበረው እነሱ ከፍተ ይህንን ሀሳብ ሰንዝሮታል። ጀኔራል ከማል ገልቹ አሁንም የኦሮሞ የኦነግ ኃላፊ ቀጀላ መርዳሳ እሱም ተናግሯል። እና እነዚህ ይሄ ነገር ሁሉ የሚካሄደው በኦነግ ሸኔና በኦነግ ነው የሚለው ሳቤ እኔ እንጃ። የፖለቲካ ሀሁ ገና የለጀመረ የፖለቲከኛ ልታስረዳው ትችል ይሆናል እንጂ በዚህ ደረጃ ላይ ይህን ያህል ዘመን በፖለቲካ ቆይተን ይህን ያህል የኢህአዴግና የወዴት ብልጽግናን ሸፍጥና ተንኮል የማይረዳ ዜጋ አለ ብዬ አላምነው። መንግስት ስፖንሰር ያደረገው ነው። ከኤርትራ እኮ አንድ ወረዳ ማስለቀቅ ያልቻለ ሰራዊት እኮ ነው ምንም መሳሪያ በሌላቸው ሰዎች ላይ ያን ጥቃት የሚያደርሰው። ምንም ደግሞ ያ ጀግንነትም አይደለም ወንድነትም አይደለም። መሳሪያ ካልያዘ ንጹህ ገበሬ ጋር ፖለቲካ ምን እንደሆን ለማያውቅ ገበሬ፣ አፈር ጭሮ የሚያድር አፈር አፈር የሚሸጥ እግሩ የተሰነጣጠቀ ገበሬ ምን ብለህ ነው አንድ በማንነቱ ጥቃት የምታደርስበት? ይሄ ወንድነት ነው የሚባለው ወይስ ምን ብለህ ምን ስያሜና ዲፊኒሽን እንደምትሰጠው ነው አይገባኝም። እና ይሄንን ከበረሃ አምጥተው ጥቃት እንዲፈጽም ይሄ ቀጥታ የወደድ ብልጽግና ሚሊታሪ ዊንግ ነው፣ ወታደራዊ ክንፍ ነው። ይሄንን ማንንም የትኛውንም ፖለቲካ የትኛውንም የኢትዮጵያ ዜጋ ልታጃጅሉ አትችልም። ይሄን የሚያደርገው መንግስት ነው። ስለዚህ መንግስት አሁንም ህዝቦቻችንን ወይ ህዝባችንን እንዲታደግና ጥበቃ እንዲያደርግ በዚህ አጋጣሚ ማሳሰብ ፈልጋለሁ። አንደኛ ጥበቃ ሊያደርግ ይገባል። መንግስት እኮ መንግስት ተብሎ ሲየሰም አሁን ብልጽግና እንዲሁ ብልጽግናው በቀረብንና ደህንነታችን በተጠበቀ አንተ አሁን በደህንነት ኑረን ከደህንነት ወጠን ወደ ተሻለ ኢኮኖሚ ምናምን እኔ እሱ ይቅርብኝ ከልቤ ነው የምልህ። እሱ ቀርቶ ወጠን በሰላም ገበሬ ወጦ በሰላም ይገባበት በቃ ወጠን በሰላም የምንገባበት ምድር መጀመሪያ ይኖራል። ያ በጣም ሰከንዳሪ ነው የሚሆነው አይደል እንዴ? ሁለተኛ ነው የሚሆነው። መጀመሪያ እኮ ደህንነት ነው የሚሆነው የሚቀድመው። እና ይሄ በሌለበት ሁኔታ ስለ ብልጽግና ስለ ዴቨሎፕመንት ማውራት ፌዝ ነው የሚሆነው፣ ለኔ ቀልድ ነው የሚሆነው። እና ይሄ ሰፋ ያለ አሁን ለምሳሌ እኛ ከጠቀስናቸው ቀጠናዎች ውስጥ ሰፋ ያለ የጥቃት ቀጠናውን እያሰፋው እንደመጣ ነው የምንረዳው። ስለዚህ ነገሮች የሚነገሩ በየሰዓቱ የሚባሉ ለምሳሌ በጣም አሪፍ ነገር ያነሱት ይሄን ጄኔራል ከማል ግልቹ አባባል እየተተው ነገሮች እየተተውና የማፌዝ እንቅስቃሴ እንዳለ ሲገልጹልኝ ነበርና ምናልባት ሌሎች አካላቶችስ ዝም ማለት አለባቸው ወይ? የግድ መንግስት እንዲህ ያደረገው እየተባለ በተለይ ደግሞ ጥቃቱ ሲታይ አንድ ብሔር ተኮር ነው፣ አማራ ላይ የተጣጣረ ጥቃት እንደሆነ ብዙ ሰዎች የሚስማሙበትም የሚገለጽም ነው። እና ምንድን ነው መደረግ ያለበት? በተለይ ብልጽግና ውስጥ አብዛኛዎቹ የአማራ ክልል ባለስልጣናት ስላሉ ምንድን ነው መደረግ ያለበት? እንዲሁ መንግስት ነው በማለት በጭፍ ነው ዝም ብሎ መክሰስ ይሻላል ወይ? እኔ በባዴን ውስጥ ያሉ ወይም በአማራ ብልጽግና ውስጥ ያሉ አማራን እንወክላለን የሚሉ ሰዎች እንወክላሉ የሚል እምነት የለኝም። እንወክላለን የሚሉ ሰዎች እኔ ወደ አእምሯቸው ቢመለሱ የተሻለ ነው የሚሆነው። ሌላ ምን ትላለህ? ለዘመናት ለ27 ዓመት አማራውን እንወክላለን ብሎ ሲያስገድሉት፣ ሲያፈናቅሉት፣ ሲያዋርዱት ነው የኖሩ። አሁንም አለቃ ቀየሩ እንጂ ተመሳሳይ ዘይ ውስጥ አዙሪት ውስጥ ነው የገባ ነው። ስለዚህ የራሳቸውን ምቾት የራሳቸውን ድሎት የራሳቸውን የናጠጠ ህይወት ትተው ለህዝብ ድምፅ መሆን ትልቅ የሞራል ልዕልና ነው ብዬ ነው የማምነው። መኖር ስልጣን ወይንም ህይወትን ዲፌንስ ታደርገው የመብላትና የመጠጣት ጉዳይ አይደለም፣ ወይንም በጣም በሚያምር መኪና መንፈላሰስ አይደለም፣ ወይንም በጣም ዘመናዊ ከመሆነ ቤት መኖር አይደለም። ህይወት ማርቲን ሉተር ኪንግ ምንድን ነው የሚለው? ዘ ፐርፐስ ኦፍ ላይፍ ኢዝ ቱ ሊቭ ፎር አዘርስ ነው የሚለው። የህይወት ሚስጥሩ ያለው ለሌሎች ድምፅ አልባ ለሆኑ ሰዎች ለህዝቦች እና ለሰዎች ለሀገር ህዝብ መኖር ነው እንጂ የራስን ምቾት ያ በቃ የእንሰሳ ባህሪ ነው ብዬ ነው የማምነው። አንተ የራስን ምቾት ድሎት ካለህ
ከዛ በኋላ ራስን ብቻ ቅንጦትና ምቾትን ተጠብቅ ከሆነ ይሄ ሰው ባሪያ አይደለም። ሰው ማህበራዊ ፍጡር ነው። ካንተ በኋላ ያለው ለአሁን እንግዲህ አማራን ብቻ አይደለም እየወከልኩ ያለሁት እየወራሁት ያለሁት ሰው የሆነ ሁሉ ማለት ነው። ባንተ ተክለ ሰውነት የተፈጠረን ማንንም ሰው ምንም አይነት ነገር ሲፈጠርበት ስተት ነው ልትይገባል ልታውግዘ ይገባል እንጂ ራስን ምቾት ብቻ ልትጠብቀው ይገባል። ማሁን ይባዲን አማራሮች አማራ ብልጽግና አማራሮች እንደዛ ናቸው። የሆነ ነገር ቢናገሩ ነው ቢሉ ከቦታችን ወርዳለን ያምቾት ይቀራል። ለምን አይቀርም? ሙሴ ምንድነው ያለው? በፈርዖን ቤት በቅንጦት ከመኖር ይልቅ ከእግዚአብሔር ህዝብ ጋር መከራን ብቀበል ይሻላል ያለው አይደል እንዴ? መከራን እኮ ብትቀበል ይሻላል ከህዝብ ጋር ሆነ ቅንጦት የሞላበት የተደዳደለ ህይወት ከመኖር። ምክንያቱም ሆድክን ነው እንጂ አምሮን አያበለጽገውም አይሞላውም። ስለዚህ አምሮ የሞራል ልን ያለበት ይሄ ኮግኒቲቭ ፋካሊቲ ሊያዳብር የሚችል ነገር ውስጥ መስራት በጣም የተሻለ ነው የሚሆነው። ለ27 አመት ሲያዋርዱ ነው የኖሩት። አሁንም ለ3 አመት ያዋርዱ ነው ያሉ ወደ ቀልባቸው ወደ አምሮአቸው ይመለሱ ከማለት ውጭ ምንም ማድረግ አይችልም። የኢትዮጵያ ህዝብ እንግዲህ በተለይ አዲስ አበባ ውስጥ ከፍተኛ የሆነ በንቁ ተሳትፎ ያለውን ምርጫ እንዲከታተል በጣም ማሳሰብ ፈልጋለሁ። በርካታ መታወቂያዎች ታድለዋል። እነዚህ መታወቂያዎች የታደሉት መታወቂያዎች ተጽዕኖ እንዳይኖራቸው የፖለቲካ አመራሩ ብቻ ሳይሆን ህዝቡም ንቁ ተሳታፊ መሆን አለበት በምርጫ ሂደት ውስጥ እና የምርጫ ካርድ ማውጣት የሚገባው እድሜ ክልል ውስጥ ያለ ማንኛውም ግለሰብ የምርጫ ካርድ አውጥቶ ባልደራስን እንዲመርጥና እቺን ከተማና ብሎም ሀገሪቱን እንዲታደጋት በዚህ አጋጣሚ ጥሪ ማቅረብ ይችላለሁ ፈልጋለሁ። እንዴ ለሚተኮስበት ህዝብም በዚሁ መልእክት ይስጡ። ለሚተኮስበት ህዝብ መድራጀት ነው ያለበት። ከዛ ውጭ ምንም አማራጭ የለውም። የተወደዳችሁና የተከበራችሁ ውድ የኛ ቲቪ የኛ መድረክ ተከታታዮቻችን ያደረግነው ቆይታ ይህን ይመስል ነበር። በአዲስ አበባ በኮተቤ ሜትሮፖሊታንያን ዩኒቨርሲቲ የልቀት ማዕከል ዳይሬክተርና የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ በተመልካቾች ስም ከልብ አመሰግኖታለሁ። ክብረት ይስጥልኝ። ይህን ውይይት በመምራት አብሬያቸው የነበርኩት እኔ ወንድሙ አድማስ ነኝ። በያላችሁበት ሰናይ ጊዜ